ሳይላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 27 ቀን 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል ብልጽግና በአማራ ክልል የመደባቸው አዲስ አመራሮቹ ግራ የተጋቡ መሆናቸውን ገልጿል አመራሮቹ ወይ ከኔ ወይ ደግሞ ከፋኑ አልሆኑም ብሏል ባለሀብቱና ነጋዴውም ፋኑን ይደግፋል ሲል አስታውቋል ይህን የብልጽግና መግለጫ በስፋት ዳሰኗል በአማራ ክልል ባህር ዳር ከተማ ላይ የተሰራ ኦፕሬሽን አለ ጀኔራሉ ፋኖ ካሰብነው በላይ ተደራጅቷል ሲሉ ተደምጧል የፋኖ መሪዎች ቢቢሲ ጋር ቆይታ አድርገዋል ስለ ዓላማዎቻቸውም ገልጸዋል ስለ ድርድር የሰጡት ምላሽ አለ ፋኖ አሰግድ መኮንን ፋኖ አስረስ ማረዳምጤ ፋኖ ኢንጂነር ማንችሎት ትሱ ባለው ናቸው ከቢቢሲ ጋር ቆይታ ያደረጉት ዝርዝራለን የፑቲን ያልተጠበቀ የሳውዲ ና የተባበሩት አረብ ኤምሬቶች ጉዞ እያነጋገረ ነው ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ሆናል ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑኑ ቤተሰብ ይሁኑ ብልጽግና በአማራ ክልል የመደባቸው አዲስ አመራሮቹ ግራ የተጋቡ መሆናቸውን አስታወቀ ብልጽግና በአማራ ክልል እያካሄደ ባለው ውጊያ ለ 0 ዓመት የዘለቀ መዋቅር ፈርሶበት የሚይዘው የሚጨብጧቷል ነገር ግን ይህንን የፈረሰ መዋቅሩን ዳግም ለማቋቋም ላይታች ቢልም ይህ ነው የሚባል ውጤት ማምጣት አልቻለም የክልሉን መዲና ባህር ዳርን ጨምሮ በርካታ ከተሞች በፋኖ ተከበው የብልጽግና ሰዎች መውጫ መግቢያተዋል በውሎ ምሬ ወዳጆ በነ ኮሎኔል ፈታው ሙሀባ በሸዋ በነ እና አሰግድና ፋኖ መከታው በጎጃም በነ እስክንድር ነጋና በነ ዘመነ ካሴ እንዲሁም በነ ሻለቃ ዝናቤና በነ ኢንጂነር ማንችሎት በጎንደር በነ ፋኖ መሳፍንት የሚመሩ የፋኖ አደረጃጀቶች የየራሳቸውን ገዢ መሬት በየዞኑ ይዘው ቀጥለዋል ነገር ግን በወረዳና በዞን ደረጃ እንኳን መዋቅሩን መዘርጋትና አመራሩን መመደብ ያልቻለው ብልጽግና አዲስ በሾመው ምስለኔው አቶ ይርጋ ሲሳይ በኩል በሰጠው መግለጫ ከቀበሌዎች በቀር ሁሉንም መዋቅር ተቆጣጥረንና ተረጋግተን እ እየሰራን ነው ሲል አስታውቋል የመንግስትን መዋቅር የማደራጀት የማጥበቅ ስራ በሰፊው ተሰርቷል ታች ድረስ ብዙ ነገር ተጠናቋል ቀበሌ አካባቢ ነበር የሚቀረው ቀበ ላይ ያለውን ሀይልም የማደራጀት የማሰባሰብ መደበኛ ስራውን እንዲሰራ የማድረግ ጅምር እንቅስቃሴ ውስጥ ላይ እንገኛለን ከዛ በላይ ያሉት ግን ተጠናቀዋል በወረዳ በከተማ በዞን እና በክልል ደረጃ አስፈጻሚውን አካል በማደራጀት ግንባታ በማድረግ በአንድ በኩል በሀገር ደረጃ የሚሰጥ የመንግስት ስልጠና መልካም አጋጣሚ ስለሆነ ስልጠናዎች እስከ አራት ዙር በመስጠት የመዋቅሩን በተለይ አመራሩን የክህሎት የእውቀት ጉርለት እንዲሁም የአመለካከት ዝንፈትን በማስተካከል ረገድ ትልቅ ሚና አለው እኚህ የጠቅላይ ሚኒስትር አብይ ስልጣን አስጠባቂ ግለሰብ አሁን ላይ ፋኖ በተደራጀ መልኩ ጥቃት የሚሰነዝርበት እድል የለውም ሲሉም ተደምጠዋል ይሁን እንጂ ፋኖ እነሱ በከባድ መሳሪያና በወታደር አስከብበው እንቅልፍ አጥተው በሚያድሩባት ባህር ዳር ከተማ ዙሪያ እንኳን ከባድ የተደራጀ ውጊያ በማድረግ ላይ መሆኑ ይታወቃል ከመዋጋትም አልፎ ጦራቸውን ብትንትኑን አውጥቶ መመለሱ ያለፉት ቀናት ዜና ነው በተረት አባታቸው ዳንኤል በኩል በሰጡት ስምም ዘመቻ ከፍቶ የወሎን ምድር የብልጽግና መቀበሪያ አድርጓል በደቡብና ማዕከላዊ ጎንደር አንዲት ስንዝር እንኳን ያለጀባ የሚንቀሳቀስ አመራር የላቸውም ሁሉ መራቤቴን ከረገጡ አራት ወራት አልፏቸዋል ነገር ግን ፋኖ የተበታተነ ቡድን ነው لما لا تدفروال اهم في لفت غيت تفترو ويكا فترو تظنني يي فتر ا يته درجه يلم تتبتن ملكو كانو مربش حزون مبطبط نلباتم لاماتن مقارد أه هوكت يمفطر الدرجت وسط نو يعلوت አንዳንዴ በተበተነ መልኩ አንዳንዴ ደግሞ በጥቂት ቁጥር ግን ደግሞ ተደብቀው አልፎ አልፎ መንገድ በመዝጋት ይሄ መንገድኛን በመረበሽ ነፃ እንቅስቃሴ እንዳይኖር በማድረግ ረገድ ላይ ነው የተጠመዱት እንጂ አሁን እንደ በፊቱ ደርጀት ብሎ የእኛን የጸጥታ መዋቅር ላይ ጫና መፍጠር ተጽዕኖ መፍጠር ብዙም አይታይም ይሄ በሁሉም አካባቢ ምናልባት ከዞን ዞን ከወረዳ ወረዳ ከከተማ ከተማ ይለያይ ካልሆነ በስተቀር አቶ ይርጋ በመግለጫቸው አንድ ያነሱት ሀቅ ግን ባለሀብቱና የንግዱ ማህበረሰብ ከፋኖ ጎን መቆሙን ነው በተጨማሪም በመግቢያቸው ላይ ሁሉንም ወረዳና ዞኖች እያስተዳደርን ነው ያሉት አቶ ኤርጋ በዚሁ መግለጫቸው እርስ በርሱ የሚጣረስ ንግግር አድርገዋል የመደብናቸው አመራሮች ቢሮ አይገቡም ዝምታም መርጧል ወይ ወደኛ አልመጡም ወይ ደግሞ ወደ ፋኑ አልሄዱም ሲሉ ክልሉን እንዴትና በማን እያስተዳደሩ እንዳለ ተናግረዋል ብልጽግና ግራ በተጋባ አመራር ከ50 ሚሊዮን በላይ ህዝብ የሚኖርበትን ክልል እያስተዳደርኩ ነው ለማለት የደፈረ ብቸኛው ፓርቲ ነው ከገቡ በኋላ በተለያየ ምክንያት ብዙ ውጤታማ ያለመሆን ሁኔታ ነው ያለ ያለመሆን በወቅታዊ ሁኔታ የመሸብብ በፍርሃት ውስጥ የመግባት እና እቅዳቸው ላይ ያለ ያለመስራት እና ህዝብ ያለማገልገል ስሜትና ዝንባሌ እንዳለ ተረተናል አንዳንዶቹ ቢሮ የማይገቡ አሉ ወይ ከስንፈኛው ጋር አልወገኑ ወይ ከመንግስት እና ከህዝብ ጋር ያልሆኑ ግን ደግሞ ሳይለንቱ ነው የሚቀመጡ አሉ እነዚህን እያወያዩ እያነጋገሩ መረጃ እየሰጡ ፋኖ በባህር ዳር የመከላከያው ካምፕ በሚገኝ መጋዘን ላይ ከባድ ኦፕሬሽን ሰራ ትናንት ምሽት በባህር ዳር ከተማ የፋኖ ኃይሎች መኮዳ አካባቢ ካለ የመከላከያ የጦር መሳሪያ መጋዘን ውስጥ ባካሄዱት ኦፕሬሽን 75 ክላሽ እና ወደ ሺህ የሚጠጋ ተታኳሽ ማግኘት እንደቻሉ ተነግሯል ለሳምንታት በዘለቀ ከባድ የስለላ እንቅስቃሴ ይህ ኦፕሬሽን መሳካቱም የተነገረው የኦፕሬሽንም በብልጽግና ሰዎች ዘንድ እና በጦር መሪዎች መካከል ከባድ አለመተማመንን ፈጥሯል በተመሳሳይ በዚሁ በባህር ዳር የብልጽግና ኃይል አሁንም ፍንዳታዎቹን እያከናወነና ና መሰረተ ልማቶችን እያፈረሰ መሆኑ ይታወቃል በሌላ በኩል ደግሞ የፋኖ ሀይሎች ከባህር ዳር ወደ ወረታ አቅጣጫ በሶስት ኦራል ሲያመራ የነበረን የአገዛዙ ሰራዊት ዘንዘልማ ላይ በከፈቱት የደፈጣ ጥቃት ሙሉ በሙሉ መደምሰሳቸው ተሰምቷል የሰሜን ምዕራብ አዛዥ ጀኔራል ብርሃኑ በቀለ ወደ አማራ ክልል ይዘነው የገባነውን ጦር አተናል እቅዳችንን ማሳካት አልቻልንም በአማራ ክልል በተለያዩ አካባቢዎች እየደረሰብን ያለው ጥቃት ለመከላከል በቂ ወታደር ቢኖረንም በጦርነቱ ግን እየሆነ ያለው ሌላ ነው ብለዋል ይህን ያሉትም የክፍለ ጦርና የኮር አመራሮችን በባህር ዳር ሰብስበው ንግግር ባደረጉበት ወቅት ነው በአማራ ክልል ውጊያ ስንከፍት ከዚህ የተሻለ እንደምታደርጉ አልገብታችሁ ነበር ነገር ግን እየተዋጋን ያለ ነው አካል በእጥፍ ጠንክሯል ሲሉም ተናግረዋል የጠላት ኃይል እንዲጠነክር እድል ሰጥተናል የተሸከምነው መሳሪያ ልንገልበት ነው እንጂ ልናጌጥበት አይደለም ይላሉ ይህም በአማራ ክልል በንጹዋን ህዝብ ላይ እየፈጸሙት ላለው ግድያና ጅምላ ጭፍጨፋ ግልጽ ማሳያ የሆነ ንግግር ነው ከሰማይ በድሮን ከምድር በከባድ መሳሪያ የሚጨፈጭፉት ህዝብም ይህን ንግግር ልብ ሊል ይገባል የሚል አስተያየት እየተሰጠ ነው ፋኖን ሊኖር ለሚችል ድርድር ቀይ መስመሮቹን የያዘ ሰነድ ማዘጋጀቱ ተሰማ ቢቢሲ ፋኖ ማነው እንዴት ተቋቋመ አላማውስ ምንድን ነው የሚነሱበት ወቀሳዎችስ ምንድናቸው ምን ምላሽስ አለው ቀጣይ ቅዱስ ምንድን ነው የሚለውን ዝርዝር ጉዳይ የፋኖ መሪዎችን ንግግር አካቶ ዘለግ ያለ ዘገባ ሰርቷል እኛም ለተመልካቾች በሚመች መልኩ አዘጋጅተነዋል ቢቢሲ በዚህ ዘገባው በአማራ ክልል የተነሳውን ጦርነትና ቀውስ ያነሳና ለቀውሱና ጦርነቱ መቀስቀስ መንግስት የክልሉን ልዩ ኃይል በማፍረስ መልሶ ለማዋቀርና ፋኖ ትጥቅ ለማስፈታት መፈለጉ ሰበብ ይሁን እንጂ በፋኖዎቹ በኩል ግን ከዚህም ሰፋ ያሉ ምክንያቶች ይቀርባሉ ይላል ፋኖ በህዝቡ ላይ የሚፈጸሙ በደሎችን በመቃወም ጠመንጃ ማንሳቱን በመግለጽ የመብትና ነጻነት ታጋይነቱን ያሰፍራል የታጠቀውና በአሁኑ ወቅት በበርካታ የክልሉ አካባቢዎች የሚንቀሳቀሰው ፋኖ በአብዛኛው የተመሰረተውና ያለበትን ቅርጽ የያዘው በክልሉ ውስጥና ከክልሉ ውጭ በአማራ ተወላጆች ላይ የሚፈጸሙ ጥቃቶችን ለመመከት በሚል በተሰባሰቡ ግለሰቦች ከ2010 ዓ ም ወዲህ መሆኑ የፋኖ መሪዎች ይናገራሉ የፋኖ የፖለቲካ ዘርፍ ሀላፊ የሆኑት አስረስ ማረ ዳምጤ የህወት ኃይሎች ወደ አማራ ክልል ዘልቀው በመግባት ህዝቡ ላይ ከፍተኛ ስቃይ የፈጸሙ በነበረበት ወቅት ነው ይህ የፋኖ አደረጃጀት ነሐሴ 6 ቀን 2013 ዓ.ም የተፈጠረው በጊዜው የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያው እውቅና እየሰጠ ያልታግልም ነበር ነገር ግን መንግስት ትግሉን የሚፈልግበት አላማ እና እኛ የምንፈልግበት አላማ የተለያየ ነበር ይላሉ በጦርነት ወቅት ከክልሉ ልዩ ኃይል ና ከፌዴራሉ የመከላከያ ሰራዊት ጎን ሆነው የተሰለፉት የፋኖ ታጣቂዎች ጦርነቱን ማብቃት ተከትሎ የመደበኛ ታጣቂዎች ተብለው ትጥቅ እንዲፈቱና እንዲበተኑ ሲወሰን ቡድኑ ከመንግስት ጋር መዋቅሩን መሪዎቹ ይናገራሉ ከመንግስት ጋር መቃቃሩን መሪዎቹ ይናገራሉ በተጨማሪም የትግራይ ጦርነትን ያበቃው የፕሪቶሪያው የሰላም ስምምነት በጦርነቱ ተሳታፊ የነበሩትን የአማራ ኃይሎችን አለማሳተፉ በሁለቱ ክልሎች መካከል አወዛጋቢ የሆኑት ቦታዎች እጣፈንታ ግልጽ አለመሆኑ የፈጠረው ቅራኔ ውጥረቱ እንዳባባሰው አስረስ ይጠቅሳሉ የአማራ ህዝብ የህልውና ስጋት ላይ ነው ብለው የሚያምኑት በሰሜን ሸዋ የሚንቀሳቀሰው ፋኖ መሪ ያሰግድ መኮንን በክልሉ ውስጥና ውጭ እየደረሰ ነው የሚሉትን ጥቃት ለአብነት በማንሳት ፋኖ የአማራ ህዝብን ሰላምና ደህንነት የማስጠበቅ አላማ የያዘ መሆኑን ይናግራሉ ለዚህ አላማ ታሪካዊውን የፋኖ ስም አዲስ ገጽታ በመስጠት ዘመናዊ አደረጃጀት መዘርጋታቸውን የሚጠቅሱት አስረስ ማረ ቡድኑ ከዚህ ቀደም ይታወቅበት የነበረውን ቅርጽና አቋም በመቀየር የፖለቲካ አቋም እንዲኖረው መደረጉ መደረጉን ይገልጻሉ የጎጃም እዝ ምክትል መሪ የሆኑት ኢንጂነር ማንችሎት ሱባለው ፋኑ የአማራ ህዝብ ጥያቄ ናቸው ያላቸውን በማንሳት የህዝብ ህልውናን ከማስጠበቅ ከህገ መንግስት መሻሻል የደረሱ አላማዎች እንዳሉት ይናገራሉ ቢቢሲ ያነጋገራቸው የፋኖ መሪዎች ግን የመጨረሻ ግባቸው የአገዛዝ ለውጥ ማድረግ ነው ብለዋል አሰግድ መኮንን የፋኖ እንቅስቃሴ የፖለቲካ ክንፍ እንዳለው ይናገራሉ በሌሎች ዘንድ ሊታወቅ ያልቻለ ግን የፖለቲካ ክፍሉ ስራውን እያከናወነ ያለው ሚስጥራዊ በሆነ መንገድ በመሆኑ ዝርዝር መረጃን ከመስጠት ተቆጥበዋል የፋኖ እንቅስቃሴ ከአማራ ክልል ባሻገር የአገሪቱን መንግስታዊ ስርዓትን የመቀየር ትልም እንዳለው የፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ ይናገራሉ ይህንንም ግባቸውን ለብቻቸው ሳይሆን ከሌሎች የፖለቲካ ኃይሎች ጋር ማለትም ከኦሮሞ ከትግራይ ከአፋር እንዲሁም ከየትኛውም ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ተነጋግረን ኢትዮጵያ ውስጥ ያለውን ሁኔታ መለወጥና የተሻለች ሀገር የመገንባት አላማ አለን ሲሉ ገልጸዋል በአሁኑ ወቅትም ፋኖ በክልሉ ካሉ ወረዳዎች ሁለት ሶስተኛ የሚሆኑት በቁጥጥር ስር መሆናቸውን ገልጿል የተለያየ መጠሪያ ያላቸው የፋኖ አደረጃጀቶች እንዳሉ ያልደበቁት አቶ አስረስ ማረዳምጤ ፋኖ በአንድ መሪ በአንድ መዋቅር በአንድ አደረጃጀት ውስጥ አልገባም ይላሉ ለዚህም ምክንያት ሲያቀርቡ ትግሉ ህዝባዊ ትግል በመሆኑ አዳዲስ አደረጃጀቶች በመወለዳቸው ነው የሚሉት አስረስ ለመሰባሰብ መልካምድራዊ አቀማመት እንቅፋት ቢሆንም የዓላማ አንድነት አለን በትብብርም እንሰራለን በማለት ይናገራሉ ስንቅ ከህዝቡ ትጥቅና ተተኳሽ በስጦታ እንዲሁም በምርኮ እንደሚያገኙ የሚጠቅሱት አስረስ በተወሰነ ደረጃ ደግሞ በውጭ ሀገራት ያሉ የአማራ ተወላጆች ድጋፍ እንደሚያደርጉላቸው ገልጸዋል ቡድኑ በተለይም የስልጠና ድጋፎችን እንደ ኤርትራ ካሉ የውጭ ሀገራት ያገኛል መባሉን በፌዝ የሚመለከቱት የፋኑ የጎጃ ምዕዝ ምክትል መሪ ማንችሎትሱ ባለው ስም ለማጥፋት የሚቀርቡ ውንጀላ ነው ሲሉ ያስተባብላሉ ህዝባዊ መሰረት ያለን በህዝብ የምንመራነን ህዝባዊ ትግል ነው እያካሄደን ያለ ነው የሚያበላን የሚያጠጣን ህዝባችን ነው ዝርዝር ወጥቶ ይሄ ይሄ አገር ተብሎ ቢጠራ ከአንዳቸውም ጋር የመረጃ የትጥቅ የ ስንቅ የስልጠና ድጋፍ የለንም ይላሉ ፋኖ በመንግስት የሚቀርቡበትን ክሶች ውድቅ የሚያደርግ ሲሆን ነገር ግን የፋኖን ስም የሚጠቀሙና የክልሉ መንግስቶች ያሰለጠኗቸውና የተለየ አላማ ያላቸው አደረጃጀቶች እንዳሉ አሰግድ መኮንን ይናገራሉ ይህን ሀሳብ የሚደግሙ የጎጃ ምዝ ማንችሎት የውጭ ሀገር ጎብኚዎች ሳይቀር በማገት ስማችንን ለማጠልሸት መንግስት ይሰራል ሲሉ ይናገራሉ ፋኖ በሚቆጣጠራቸው አካባቢዎች የህዝብና የመንግስት ንብረቶችን በመጠበቅ ሀላፊነቱን የሚወጣ ነው ሲሉ የሚከራከሩት የፋኖ የፖለቲካ ዘርፍ ኃላፊ ክሱ አላማችንና ጥያቄያችን ለማንኳሰስ ሲባል የሚቀርብ ነው በማለትም ውድቅ አድርገውታል የመንግስትና የአካባቢ ባለስልጣናት ግድያን በሚመለከት ፋኖሽ ማምንቶቹ የጦርነት አካል እስከሆኑ ድረስ መሳሪያ ከያዘው ወታደር ለይተን አናያቸውም ይላሉ ለመከላከያ ሎጂስቲክስ ያቀርባሉ መረጃ ይሰጣሉ ፖሊስና ሚልሻ ተመልሶ እንዲቆጣጠር እንዲደራጅ ያደርጋሉ አባሎቻችንን ለማጥፋት ይሰራሉ ስለዚህ በቀጥታ የጦርነቱ አካል ስለሆኑ ኢላማ መሆናቸው አይቀርም ብለዋል የፖለቲካ ዘርፍ ኃላፊው በሚ ንግግርን በሚመለከት ለተነሳው ጥያቄ በፋኖ በኩል ለንግግር መጀመሪያ የመከላከያ ሰራዊት ክልሉን ለቆ መውጣት አለበት የሚል ቅድመ ሁኔታ ይዞ የመደራደር ፍላጎት እንዳለው ተናግሯል ካሁን ከመንግስት በይፋ የእንደራደር ጥያቄ እንዳልቀረበላቸው የሚናገሩት አቶ አስረስ ሊኖር ለሚችል ድርድር ፋኖ ቀይ መስመሮቹን የያዘ ሰነድ ማዘጋጀቱን ተናግረዋል ፑቲን ወደ ሳውዲ አረቢያ ና የተባበሩት አረብ ኤምሬቶች ድንገተኛ ጉዞ አደረጉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ የተባበሩት አረብ ኤምሬቶች እና ሳውዲ አረቢያ ያልተለመደ ጉዞ አድርገዋል ከተባበሩት አረብ ኤምሬቶች ፕሬዝዳንት ጋር ይወያዩባቸዋል ተብሎ ከሚጠበቁ አጀንዳዎች መካከል በጋዛ ና በዩክሬን ያለው ጦርነት እንዲሁም የነዳጅ ዘይት ምርት ይገኙበታል አለም አቀፉ የወንጀለኞች ፍርድ ቤት አይሲሲ መጋቢት ወር ላይ የእስር ትእዛዝ ካወጣባቸው በኋላ ከሩሲያ የወጡት ፑቲን ሐሙስ ከኢራኑ መሪ ጋር በሞስኮ እንደሚገ ናኙ ይጠበቃል አለም አቀፉ የወንጀለኞች ፍርድ ቤት በፑቲን ላይ የእስር ትእዛዝ ያወጣባቸው ዩክሬናውያን ህጻናትን በህገ መንገድ ወደ ሩሲያ አባረዋል በሚል የጦር ወንጀል ክስ ነው ሆኖም የተባበሩት አረብ ምሬቶችም ሆኑ ሳውዲ አረቢያ የፍርድ ቤቱን ውሳኔ አልተቀበሉትም የእስር ማዘዣውን ተከትሎም የሩሲያው መሪ ነሐሴ ላይ በደቡብ አፍሪካ የተካሄደውን የብሪክስን ጉባኤ ና መስከረም ላይ በህንድ የተካሄደውን የቡድን ሀያ ሀገራት ስብሰባን ጨምሮ በሌሎች አለም አቀፍ ስብሰባዎች ላይ አልተገኙም ፑቲን አሁን ላይ ጉዞ ያደረጉት ተጽዕኖ ለመፍጠር እና ምዕራባውያኑ ሩሲያን ለማገልገል የሚያደርጉትን ጥረት ለማዳከም ፍላጎት ስላላት ነው ተብሏል ፑቲን በተባበሩት አረብ ኤምሬቶች ዩኤኢ ሲገቡ ደማቅ አቀባበል ተደርጎላቸዋል የሩሲያው መሪ ለዩኤኢ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን ግንኙነታችን ከፍ ያለ ደረጃ ላይ ደርሷል ሲሉም ነግረዋቸዋል ሁለቱ መሪዎች ንግድና ነዳጅ ዘይት ከሚነጋገሩባቸው አጀንዳዎች ውስጥ እንደሚገኙበት የተገለጸ ሲሆን ክሬምሊን በመግለጫው የአረቡ አለም የሩሲያ ዋነኛ የምጣኔ ሀብት አጋርናት ብሏል የሩሲያው ፕሬዚዳንት በቀጣይ ከልውል አልጋወራሽ መሐመድ ቢን ሰለመን ጋር ለመገናኘት ወደ ሳውዲ አረቢያ አቅንተዋል በቴሌቪዥን በተላለፈው አጭር ውይይት ወቅትም ፑቲን ልዑሉ ሞስኮን እንዲጎበኙ ጋብዘዋቸዋል ፑቲን እያደገ የመጣውን ወዳጅነታችንንም ማንም ሊከለክለው አይችልም በማለት በቀጠናው ባሉት ጉዳዮች ዙሪያ መረጃዎችን መለዋወጥና ግምገማ ማድረግ አስፈላጊ ነው ብለዋል ልዑሉ በበኩላቸው የሁለትዮሽ ትብብሩ በመካከለኛው ምስራቅ ያሉትን በርካታ ውጥረቶች ለማስወገድ ማገዛቸውን ተናግረዋል አወዛጋቢው የሩሲያ የሩሲያ ቸችብ ሪፐብሊክ መሪ ራምዛን ካድሮቭም በፑቲን ፑቲን እና በሳውዲ ልዑል ስብሰባ ላይ ታይተዋል ከስብሰባው ቀደም ብሎ ክሬምሊን ሁለቱ መሪዎች በእስራኤልና ና መካከል ያለው ግጭት እንዲረግብ በሚያደርጉ መንገዶች ዙሪያ እንዲሁም በሶሪያ በየመንና ና ሱዳን ያለን ግጭት በተመለከተ ከተባበሩት አረብ ኤምሬቶች ና ከሳውዲ አረቢያ ጋር እንደሚያወያዩ ገልጸዋል ተመልካቾቻችን የሰአቱ የሮሃ ትቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ መሰግናለን ሰላም